ክርስቶስ ትንሣአ ሙታን በዐቢይ ኃይሎ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁንልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁኑልን። እንዲሁም ሁላችሁም የማተብ ሚዲያ መርሃ ግብር ተከታታዮች እያላችሁበት የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ሁላችሁም ይህንን መርሃ ግብር በየሥራ ቦታችሁ በየመኖሪያ ቤታችሁ በእምነት የምታደምጡ የቅዱሳን ረድኤት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የማተብ ሚዲያ መርሃ ግብር ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ ሳትሰለችሁ ላይክ ሰብስክራይብ በማድረግ እንዲሁም ለሌሎች እህቶችና ወንድሞች በማዳረስ ሸር እያደረጋችሁ መንፈሳዊ ግዴታችሁን ስለተወጣችሁ የቅዱሳኑ በረከት ይድረሳችሁ፣ አሜን። እንዲሁም የየዕለቱን መርሃ ግብሮች ሁልጊዜ ስለምንለቅ ወደ ቻናላችን በመግባት የምታገኙ መሆኑን እንገልጻለን። አሁንም በድጋሚ የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን፣ አሜን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ መታሰቢያ በዓል እንዲሁም በዚች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። የተከበራችሁ የሉል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች የቅዱሳን መላእክት የቅዱሳን ጻድቃን የቅዱሳን ሰማዕታት ወዳጆች፣ ከዚህ በመቀጠል በዛሬው ዕለት እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ ያደረገችውን ታምር እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንድሞች ስሙ፣ እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን መፈጸም የማይቻላቸው የእመቤታችንን ታምር ለመስማት ዓይነ ልቦናችሁን ያብራላችሁ፣ በረከቷ ልመናዋ ከንጉሳችን ጋር ለዘላለሙ ይኑር፣ አሜን። ከታምር አስቀድሞ ይህን ነበብ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯንና ልልናዋን ምስጋናዋን በልቦናችሁ አኑሮ አሳድሩ። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነርሱ ልትወለድ ተፈጠረች። አዳምም እመቤታችን ማርያም ከእርሷ አብራክ እንድትከፈል ከሔዋንም ማኅፀን ሁሉ እንደምትወለድ አውቆ ሔዋንን ሕይወት የነሽላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር።
ይሰማው የሚቻለውን ጆሮ ነው፣ ሊወስነውስ የሚቻለውን ልብ ነው። አስቦ ሊደርስበት የሚቻለውስ እንደምን ያለ ህሊና ነው። ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራቸዋለን። መቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። መቤታችን በትውልዷ በአባቷ በኩል ከዳዊት ወገን ነው። በእናቷ በኩል ከሊቀ ካህናቱ ካሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷም ስም ሐና ነው። ሥጋዊ ነገርን ማሰብ ከዚያ መጠበቅ ከአዳም ልጆች ለማነስ ተሰጠው። ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመ ጉራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና እንደ እመቤታችን እንደ ማርያም ያም ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱም ባሪያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኑ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ሁሉ ትመሰግናለችና የቤተ ክርስቲያን ልጆች አክብሯት። ለእናንተ ለኃጥአን መድኃኒታችሁ ስለሆነች በጎ አገልግሎትን ለሚያገለግላት ዋጋውንም ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ መኑባት፣ እርሷ መድኃኒታችሁ ናትና። በስሏም ፊት ስገዱ። ለስሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይደረግ ይሁን ይበሉ። ለእመቤታችን ስግደት እንዲገባ ሦስት ጊዜ ሰግድልሻለሁ። እግዚአብሔር ካንቺ ሰው እንዲወጣ ካንቺ ወጣ እመቤት የማርያም ወይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰግነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደልን እመቤት የማርያም ወይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ መሰሪያዋ ባንቺ የተቆረጠላት እመቤት የማርያም ወይ ደስ ይበልሽ። እግዚአብሔር በብሩ ደመና ተጭኖ መጥቶ በማኅፀንሽ አደረ እመቤት የማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት ተራድሮ የሚኖር ካንቺ ተወልዶ የተገለጸልን እመቤት የማርያም ወይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ካንቺ ባህሪ ካንቺ ይወለድ ዘንድ የወደድሽ እመቤት የማርያም ወይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤት የማርያም ወይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤት የማርያም ወይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትም አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱ ከሚወደን ልጅሽ ኃጢአታችን ሁሉ ያስተስርይልን ዘንድ ለምኝልን። ልመኗ ክብሯ በእውነት ለዘላለሙ ይደርብንና
አምላክን የወለደች በድንጋሊ ሥጋ በድንጋሊ ነፍስ የጸናች ክብርት መቤታችን ያደረገችው ታምሪ ነው። አሽሪፍ በሚባል በከሃዲው በምስር ንጉሥ ዘመን እስክንድሪያ በሚባል በተሾመ በአባ ዮሐንስ ዘመን በምዕመናን ላይ ፍጹም ስደት ሆነ። ያን ጊዜ በሰደፉ ያሉ ሙስሊሞች ሁሉ ይሰበሰቡ ነበር። ባለ መሐላና በደብረ ምጥማቅ ያሉ በግብር አባታቸው በሰይጣን ምክር ይህችን ቀን ተስፋ የምናደርጋት ናት እያሉ ክፉ ምክርን ሁሉ መከሩ። ንጉሡ አፍርሱ ብሎ ያዝ ዘንድ ወገናችንን ሁሉ የምታስት የዚህችን ቤተ ክርስቲያን ነገር እንድንነግረው ወደ አልሽፍሪ ንጉሥ እንሂድ ተባባሉ። ያን ጊዜ ከእርሷ ረፍት እናገኛለን። አባ ሚካኤል የሚባል ኤጲስቆጶስ እንዳናፈርሳት ከዚህ አስቀድሞ ይከለክለን ነበርና፣ ይህችም የተሾመባት የሹመቱ ዙፋን አገር ናትና። ይህንንም ከተነጋገሩ በኋላ ወደ ንጉሡ አልሻሪፍ ሁሉ ሄዱ። ጌታችን ሆይ፣ በዘመነ ሃይማኖት ሁሉ ቀንታለች፣ ወገኖቻችንም ሁሉ በሥጋችን ሁሉ ጸንተዋልና አሁንም ለሕግ ሁሉ መቅናትህን ሁሉ እናውቅ ዘንድ እንነግር ዘንድም ወደ አንተ መጥተናል። ደብረ ምጥማቅ በምትባል በሰንደፍ ሀገር በማርያም ስም የተሠራች አንዲት ቤተ ክርስቲያን አለችና በየዓመቱ ሁሉ በግንቦት አምስት ቀን ከመላእክት ማኅበር ጋር ማርያም የሚሏት ትገለጽላቸዋለች። ስለዚህም ነገር ሕዝቡ ሁሉ ሳቱ፣ ከሕዝቡም በክርስቲያን ሃይማኖት ያመነም አለ። ሚካኤልም የሚባል ኤጲስቆጶስ በዚያን ጊዜ በነበረ በትምህርቱና በነገሩ ሁሉ ማታለል ብዙ ሕዝቦቹን ሁሉ አስቷቸዋል። ማርያም የሚሏት በአደባባይ በተገለጸች ጊዜ ወደ ሃይማኖት ሁሉ መለሷቸዋል፣ ክርስቲያንም አደረጋቸው። ወደ ሃይማኖቱም ወደ ሕጉም ከመለሳቸው በኋላ የሆነውን ሁሉ አንዳች ሁሉ አናውቅም አሉ። ንጉሡም ይህንን በሰማ ጊዜ ፈጽሞ ተበሳጭቶ ወገናችንን የሚያስት ይህ ኤጲስቆጶስ አለን ብሎ ጠየቃቸው። ወደ ኢትዮጵያ ንጉሥ ሁሉ ተልኮ ስለሄደ አሁን የለም ብለው መለሱለት። ንጉሡም ዛሬስ ቢኖር አለው አለው ሲል በእሳት ሁሉ ባቃጠልኩት ነበር አለ። ሁለተኛ ማርያም የሚሏት በቤተ ክርስቲያን ውስጥ ሁሉ እውነት ትገለጻለች ብሎ ጠየቃቸው። እነርሱም አሁን ትገለጻለች አሉት። የምትገለጸው ብቻዋን አይደለም፣ ክንፍ ያላቸው መላእክትም ይገለጻሉ እንጂ። ዳግመኛም በፈረስ የተቀመጡ መንፈሳውያን የሚሆኑ ክርስቲያን ሰማዕታት የሚሏቸው ሰዎችም ይመጣሉ እንጂ። መጥተውም ከፈረሳቸውም ወርደው ማርያም ለሚሏት ከእግሯ በታች ወድቀው ይሰግዳሉ። ብርሃን የተጎናጸፉ መላእክትም እኛ እናያቸዋለን፣ ለእርሷም ይሰግዳሉ። ክርስቲያናውያንም የለመኗትን እንደሆነ ከብዙ ዘመን ጀምሮ የሞቱ ዘመዶቻቸውን ሁሉ አምጥታ ለእነርሱ ታሳያቸዋለች። ክርስቲያንም በቀድሞ መልካቸው እንደሚያውቋቸው ሁሉ ይለምኗታል። ሚካኤል የሚባል ኤጲስቆጶስም ሳለ መሐረም ሁሉ ጣለችለት እንጂ። እርሱ ግን ለወገኖቹ አምላክን ለወለደች በድንጋሌ ሥጋ በድንጋሌ ነፍስ ሁሉ ለጸናች ለክብርት እመቤታችን እናንተ የጣላችሁላት መጣል አለን ብሎ ጠየቃቸው። የለም አሉት። በመስቀል ሁሉ እስኪያምላቸው ድረስ አላመናቸውም። ከዚህም በኋላ ሚካኤል የሚባል ኤጲስቆጶሳችን መሐረም፣ እኛ ሁሉ የዚህን ነገር ስናይ ለቡራኬ ትሆናቸው ዘንድ አደረጋት እንጂ ወገናችን ሁሉ ይህ ሁሉ በመሰለ ሁሉ ይስታሉ፣ ከክርስቲያንም ጋር እንዲሆናሉ። አሁንም ንጉሣችን ሆይ ከእርሷ ከሚደረገው ታምር እንድናር ያፈርሷት ዘንድ ዘዛሉት። ይህች ቤተ ክርስቲያን ካልፈረሰች ግን በመንግሥት ውስጥ በእስላሞች ሥርዓት ሁሉ ጸንቶ የሚገኝ የለም። የምስር ንጉሥ ሁሉ አሽሪፍ ይህን ነገር በሰማ ጊዜ እጅግም አደነቀ።
የግብጽ ንጉስ ፈርዖን ልቦናውን ሁሉ እንዳደነደነ ልቦናውን ሁሉ አደነደነ። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ ጸናች ክብርት መቤታችን ታምራት ሁሉ ይገለጽ ዘንድ ከዚህም በኋላ ንጉሱ ክብርት ቤተ ክርስቲያንን ያፈርሷት ዘንድ አፍርሷት ብሎ አዘዘ። ከነዚህ ከነገረ ሰሪዎች ሰዎች ጋር ያፈርሷት ዘንድ የሰይጣን ጭፍሮች የሚሆኑ ብላቴኖቹን ሁሉ ላከ። ክርስቲያኖቹን በሰሙ ጊዜ ዮሐንስ ከሚባል ሊቀ ጳጳስ ጋር ፈጽሞ አዘኑ። ለእስላሞቹም ብዙ ወርቅ ይሰጧቸው ዘንድ ተስፋ አደረጉላቸው። እነሱ ግን በቅናት ምክንያት ሰይጣን በልባቸው ውስጥ አድሮባቸዋልና አይሆንም አሉ። ፈጥነውም አፈረሷት። የሆነንም ባፈረሷት ጊዜ ቤተ ክርስቲያን የድህነታችን አገር እንዴት ፈረሰች እያሉ አለቀሱ። ኢሳይያስ ጽዮንን እግዚአብሔር እንደምን ሁሉ አጠፋት ያለው ባንቺ ደረሰ፣ በዚያም ተፈጸመ። ሚልኪያስም በእናንተ ምክንያት ጽዮንን እንደ እርሻ ቤቱን ሁሉ እንደ ዱርም ሁሉ ያፈርሷታል ያለው ደረሰ። ሕዝቡም በመፍረሱ አለቀሱ። የእግዚአብሔር ማደሪያ የድንግል ማርያም የእመቤታችን ቤትም ስለ ኃጢአታችን ብዛት በእውነት ፈረሰች እያሉ አለቀሱ። ቤተ ክርስቲያንን ባፈረሱባት በዚያች ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ለከዳተኛው ንጉሥ ቤተ ክርስቲያንን ያፈርሳት ዘንድ ከተማከራቸው መኳንንት ሁሉ ጋር ለሁሉም በአንዲት ሰዓት በኃይላችን በእጃችን ጽናት የማርያምን ቤተ ክርስቲያን አፈረስን አትበሉ እያለች በሕልም ታየቻቸው። በወገኖች ኃጢአት ምክንያት በእጃችሁ ላይ ጣልኋት እንጂ እግዚአብሔር የከበረችውን ሁሉ አገር ኢየሩሳሌምን በባቢሎን ንጉሥ በናቡከደነጾር እጅ አሳልፌ ሰጠው እንዳለ በዙሪያችሁ ሁሉ ላይ ላሉት አሕዛብ ሁሉ ተረት እስክትሆኑ ድረስ በዚያም ይድረስ እንዲሁም በዚች ቀን ከካህሊነቴ በጽናት ሁሉ እገለጽላችኋለሁ። በዚያም መወቁ በነጋም ጊዜ በሁለተኛው ቀን በቤተ መንግሥት የተሾሙ የመኳንንት ባለሟሎች ሁሉ ተሰብስበው ሁሉንም በአንድ ቃል ይህንን ሕልም ሁሉ ተነጋገሩ። ንጉሡም ምን ይህንን ሕልም አይቻለሁ፣ እሊህም ተሰብስበው ሳሉ በአንዲት ሌሊት ስላዩት ሕልም ሁሉ አደነቁ። ያን ጊዜ ከሃዲው ንጉሥ ከመኳንንቶቹ ጋር ሁሉ አይምሮውን ሁሉ አጣ። እንደ ውሻም እርስ በርሳቸው ይነካከሱ ጀመር። ዳግመኛም ንጉሡ አገሪቱን በእሳት ያቃጥሏት ዘንድ ጭፍሮቹን ሁሉ አዘዛቸው። ከዚህም በኋላ ግን ሳቅ ስላቅ ሆኖ ከመኳንንቱ ጋር በክፉ አሟሟት ሞተ። ከዚህም በኋላ ዮሐንስ ከሚባል ሊቀ ጳጳሳት ጋር የቤተ ክርስቲያን ወገኖች ተሰብስበው ወደ ንጉሳችን ወደ ዘርዓ ያዕቆብ ጌታችን ንጉሳችን ሆይ እወቅ አስተውል ብለው መልእክት ላኩ። ለእግዚአብሔር መመስገኛ ማደሪያ የገዳማት ሁሉ እናታቸው የማርና የወተት መፍሰሻ የቤተ ክርስቲያን መመኪያ የምትሆን የከበረ የጌታቸው ሁሉ መገኛ ቦታ ደብረ ምጥማቅ በኃጢአታችን ሁሉ ፈርሳለችና ዛሬ ግን የላሞችና የበጎች መሰማሪያ ሆነች። ስለዚህም የታመናችሁ የኢትዮጵያ ወገኖችስ ለጠፋው ክብራችን ለእኛ አልቅሱልን። በጡቶቿ ስላሳደገችን በማዘዋ ሽታ ሁሉ ደስ ስላሰኘችን ስለ እናታችን ጽዮን ብላችሁ አልቅሱልን። ዛሬ ግን ድሃ አደግ እንሆን ዘንድ ተወችን። እግዚአብሔርን የሚወድ ንጉሳችን ዘርዓ ያዕቆብ ፈጽሞ በዚያ ጊዜ አዘነ። የአባ ሚካኤል ልጅ ጊዮርጊስ አግብቶ የደብረ ምጥማቅን ጥፋት ያላየ ያልሰማ አባታችን እሰይ እሰይ እንኳን እንኳን አልኖረም አለው። ነገር ግን መጽሐፍ ሁሉ እውነት ፍቅር ሁሉ ተደረገ። ከዚህም በኋላ ከአባታችን ከሊቀ ጳጳሳት ከአባ ዮሐንስ ዘንድ የመጣውን ደብዳቤ ሁሉ አንብባለው። ጊዮርጊስም መጽሐፉን ተቀብሎ አነበበ። በውስጡ ያደገባትን ሕፃን ሆኖ ሳለም በደስታው አምጡት ሁሉ ያደገባትን የደብረ ምጥማቅን ጥፋት የሚናገር ባገኘ ጊዜ እጅግን ብዙ ልቅሶ አለቀሰ።
ከዚህም በኋላ ሃይማኖቱ የቀና የነገስታት አለቃ የሚሆን ንጉሳችን ሪያ ያዕቆብም ነብዩ እዝራ ጽዮንን አረጋጋት እንዳለ አረጋጋቸው ጀመር። እንደዚሁም ሁሉ ማዘን ይህንንም ልቅሶ ሁሉ አስወግደ ያላገኘህ መከራ ትግስተኛሁን እግዚአብሔር ምኞቴን ሁሉ እውነት ካደረገልኝ ደብረ ምጥማቅን ታገኛታላችሁ። ንጉሳችን ዘርዓ ያዕቆብም በደብረ ምጥማቅ አምሳል ቤተ ክርስቲያን እኛ እነሆ እንሰራለን አለ። ከዚህም በኋላ ቤተ ክርስቲያንን በአማረ በበጎ ግብር ሁሉ አስጊጦ ሠራ። ደብረ ምጥማቅ ብሎ ስምም ሁሉ አወጣላት። ከቀድሞይቱ ይልቅ የኋለኛይቱ ቤት ጌጧ ሁሉ ይበልጣል ያለው የነቢዩ ቃል ደረሰ፣ በዚህም ተፈጸመ። ንጉሳችን ያን ጊዜ ኢየሩሳሌም ደርሷ ካሉ አህጉራት ጋር አንድ አገርነቷን የተሰራች ናትና ያለው የነቢዩ ዳዊት ቃል ሁሉ ደረሰ፣ ተፈጸመ። ዳግመኛም እንግዲህ ሶዲ በጥፋቷ ሁሉ እሰይ እሰይ የሚል አረማዊ ያፍራል። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ከሴቶች ሁሉ ለይቶ የለመረጣት የሕይወት መገኛ የሚሆን የልጁ ማደሪያ ያላደረጋት ለአምላከ አማልክት ለእግዚአብሔር አብ ምስጋና ይገባል። ከኃጢአት በቀር ሥጋዋን ሁሉ ለተዋሃደ ለወልድም ምስጋና ይገባል። ለመላእክት ባልተሰጣቸው በድንጋሌ ሥጋ በድንጋሌ ነፍስ ላጸናት ለመንፈስ ቅዱስም ምስጋና ይገባል። ልመኗ አክብሯ በእኛ በእውነት ለዘላለም ይደርብን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። በግንቦት 21 ቀን የሚነበብ ስንክሳር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ግንቦት 21 በዚች ዕለት አምላክን የወለደች እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በተሰራች ቤተ ክርስቲያን ጉልላት ላይ በብርሃን መርከብ ተቀምጣ ፊቷ በግልጥ ስለመታየቱ የክርስቲያን ወገኖች ሁሉ ታላቅ በዓልን ያደርጋሉ። እርሷም በልጇ የመለኮት ብርሃን የተጎናጸፈች ናት። በዙሪያዋም የመላእክት ሰራዊት የመላእክት አለቆችን በየማረጋቸው ክንፋቸውን ዘርግተው ይቆሙ ነበር፣ ይጋርዷትማል። ሱራፊልም ማዕጠንታቸውን ይዘው ለንግሥቷ ገናንነት ይሰግዳሉ። በየስግደታቸውም እንዲህ እያሉ ያመሰግኗታል። አብ በሰማይ ሆኖ ተመለከተ፣ እንደ አንቺ ያለ አላገኘም። አንድ ልጁንም ልኮ ከአንቺ ሰው ሆነ። ሁለተኛም ሰማዕታትን በየማረጋቸው ረቂቃን በሆኑ ፈረሶቻቸው ተቀምጠው እየመጡ መጀመሪያ ቅዱስ ጊዮርጊስ በአምባ ላይ ፈረስ ወርዶ ይሰግድላታል። እንዲሁም ባልንጀሮቹ ሰማዕታትን መጥተው ይሰግዱላታል። ከእርሱ በኋላ የሚመጣው ሁሉ በዱሪ ፈረስ ሁሉ የሚቀመጥ ይህ መርቆሪዎስ ነው። ከዚህም በኋላ ሰማዕታት ሁሉ በመከታተል መጥተው ይሰግዱላታል፣ ምስጋናም ያቀርቡላታል። ሁለተኛም ደግሞ የጻድቃን አንድነታቸው መጥተው በፊቷ ሰግደው ይመላለሳሉ።
ሄሮድስ የገደላቸው ሕፃናትን መጥተው ይሰግዱላታል። በፊቷም እየዘለሉ አንዱ በአንዱ ላይ ሁሉ እየዘለለ በመነቃቀፍ ይጫወታሉ፣ በመተቃቀፍም ይስተሳሰባሉ። የተሰበሰቡትንም ባዩ ጊዜ ደስታ ይመስላቸዋል፣ በሰማይ ያሉ ሁሉ ይመሰሉ ነበርና። እናትና አባቱም የሞቱበት ቢኖር ወይንም ከዘመዶቹ ወይንም ከባልንጀራውም ቅድስት ድንግል እመቤቴ ሆይ እገሌን አሳየኝ ብሎ በሚለምናት ጊዜ ቀድሞ በነበረበት መልኩ ያን ጊዜ ታመጣለታለች። ደግሞም መርሃባቸው ወደ ላይ ሁሉ ይወረውሩታል፣ የወደደውንም በእጁ ሁሉ ይቀበላል። መልሶም ትጥልላቸዋለች፣ ለበረከትም በየጥቂቱ ይከፋፈሉታል። እንዲህም አምስት ቀን ሁሉ ክርስቲያን እስላሙም አረማዊውም ሁሉ ያያታል። ወደ ቤታቸውም ለመሄድ ቢሹ በፊቷ ሰግደውም ይሰናበቷታል። እርሷም ትባርካቸውና ትመልስላቸው ነበር። ለእግዚአብሔር ምስጋና ይሁን። እኛንም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለም አሜን። በዚችም ዕለት የከበረ አባት አባ መርትያኖስ አረፈ። ይህም አባት በልጅነቱ ከአንድ ቅዱስ የሆነ አረጋዊ አባት ዘንድ መንግሶ ታላቅ ገድልን ተጋደለ። ከዚህም በኋላ ሐመረኖ ወደምትባል በቂሳሪያ ወዳለች ገዳም ሄደ። እዚያም እጅግ በጣም የበዛ ገድልን ተጋደለ። በጾም በጸሎት በስግደት በሌሊትና በማልትም በመትጋት እየተጋደለ 67 ዓመታትን ያክል ኖረ። በዚያን ጊዜ የገድሉና የትሩፋት ወሬ በቦታው ሁሉ ተሰማ። እነሆ አንዲት ክፉ ሥራዋና በዝሙቷ የታወቀች ኃጢአተኛ መንዝራ ሴት ሰማች። ጽድቁንና ቅድስናውንም ሁሉ በመናገር የሚያመሰግኑትን እንዲህ አለቻቸው፣ እናንተ ታመሰግኑታላችሁ። እርሱ የሚኖረው በዱር ነው፣ የሴት ገጽ ከቶ አያይም። እኔን ቢያይ ድንግልናውን ሁሉ አጥፍቼ ቅድስናውንም ሁሉ ባረከስኩት ነበር፣ ባፈረስኩትም ነበር። እነርሱ ግን ጥንክርናውን ስለሚያውቁ እርሷን ተከራከሯት። ስለዚህም በመካከላቸውም ክርክር ሆነ። ሄጄ ከእኔ ጋር በኃጢአት ብጥለው ምን ትሰጡኛላችሁ አለቻቸውና ገንዘብ ሊሰጧት ሁሉ ተስማሙ። ያን ጊዜ ተነስታ ጌጦቿን ልብሶቿንና ሽቶዎቿን ያዘች። መልካም እጅግ ውብ ነበረች። ፊቷንም ሁሉ ተከናንባ ጨርቅ ለብሳ ወደ ባቱ ሁሉ ሄደች። ልብሶቿንና ጌጦቿንም ለብቻቸው በከረጢት አስራ ያዘቻቸው። ከባቱም ሁሉ ቅርብ በሆነ ቦታ ውስጥ ሁሉ ተሰውራ እስከሚመሽ ቆይታ የባቱን ደጃፍ ሁሉ አንኳኳች። አራዊት እንዲበሉኝ በውጭ አትተወኝ፣ እኔ መጻተኛ ነኝና መንገድንም ሁሉ ተሳስቼ ወደዚህ ደረስኩ አለችው። እርሱም በልቡ አሰበ፣ በውጭም ሁሉ ብተዋት አራዊት በሏታልና ባስገባት ስለ እርሷ ሁሉ ጦር በእኔ ላይ ሁሉ ይነሳብኛል አለ። ከዚህም በኋላ ከፈተላትና በዚያችን ባት ውስጥ ሁሉ ትቷት ወደ ሌላ ቦታ ፈቀቅ አለ። እሷ ግን ልብሶቿንና በዚያ ለብሳ ጌጦቿን ሁሉ ተሸልማ ሽቶቿንም ተቀብታ ወደ እርሱ ገባች። ከእርሱም ጋር እንዲተኛ ፈልጋ ከዚህም ማንም የሚያየን የለም አለችው። እርሱ ግን የሰይጣን ማጥመጃው እንደሆነች አውቆ ጥቂት ሁሉ ታገሽኝ፣ መንገድን ሁሉ እስክታይ ድረስ እግዚአብሔርን ሁሉ የምፈራው ከሆነ እንደኛ ያሉ ሰዎችም ላንፈራቸው ይገባናል አላት። ይህንንም ብሎ ከእርሷ ዘንድ ወጣ። ታላቅ እሳትንም ሁሉ አንድዶ እግሩንም ከውስጥ ጨመረ። ነፍሱንም የሲኦል እሳት ሁሉ የምትችይው ከሆነ ኃጢአትን ሁሉ ስሪ አላት። በዘገየ ጊዜ ወደ እርሱ ሁሉ ሄደች። በእሳትም ውስጥ ሁሉ እግሩን ሲያቃጥል አይታው እጅግም ደነገጠች። ከእሳቱም ውስጥ ሁሉ ጎትታ ወጣችው።
ልቧንም ሁሉ ደንሳ መለሰች። ልብሶቿንና ጌጦቿን ከላያ ሁሉ አውጥታለች። ከግሩም በታች ሰገደች። ስለ ነፍሷ ድህነት እንዲረዳት ሁሉ ለመነችው። እርሱ ይህ ዓለም ፍላጎቱ ሁሉ ኃላፊ እንደሆነ ያስተምራትና ይመክራት ነበር። ልብ ያስደረጋትም ጀመረ። እርሷም ሁሉ በጨከነ ልብ ወደ ንስሐ ገባች። ከዚህም በኋላ በአንድነት መኖር ሁሉ አግባብ አይደለም ብሎ ወደ ደናግል ገዳም ሁሉ ወሰዳት። ትጠብቃት ዘንድም መምኔቷን ሁሉ አደራም አላት። በቀረው ዕድሜዋም በገድል ሁሉ ተጠምዳ እግዚአብሔርን አገለግለች። ወደ በጎ ሽምግልናም ደረሰች። የመፈወስ ሀብትንም ሁሉ አድሮባት ብዙ በሽተኞችን ሁሉ አዳነቻቸው። የከበረ አባት ምርትያኖስ ግን ሌላ ሴት ሁሉ እንዳያመጣበት ፈርቶ በባህር መካከል ወዳለች ደሴት ገብቶ በዚያ የሚኖር ሆነ። አንድ ባለ ታንኳም የእጅ ሥራውን ሁሉ እየሸጠ ምግቡን ሁሉ ያመጣለት ነበር። ከብዙ ዘመናትም በኋላ መርከብ ሁሉ ተሰበረችበት፣ ሰጠመችበትም። አንዲት ሴትም በመርከብ ስባሪ ተቀምጣ አባ ምርትያኖስ ወዳለበት ደሴት የባህሩን ማዕበል ሁሉ ወርዝ ያደረሳት። ባያትም ጊዜ ደነገጠ፣ እጅግም አደነቀ። ከእርሷ ጋርም በአንድነት ስለመኖሩም አዘነ። የእግዚአብሔርንም ቃል ሁሉ አስተምሮ የምንኩስና ልብስ ሁሉ አለበሳት። ምግቧንም ሁሉ አዘጋጀላትና ለእኛ በአንድነት መኖር አግባብ አይደለም አላት። ያን ጊዜም ደሴት ትቶላት ወደ ባህር ሁሉ ተወርሮ ገባ። አንበሬዎችም ተሸክመው ወደ የብሷ አወጡት። 108 አገሮችንም ሁሉ እስኪያስተዳድር በአገሩ ላይ ሁሉ በገዳማቱ ላይ ሁሉ በዚያች ቀን ጀምሮ የሚዞር ሆነ። በአንድ ቦታ ሁሉ እንዳይቀመጥ አስቦ ነውና። ከዚህም በኋላ የረፍቱ ዜና እንደቀረበ አውቆ በባትም ውስጥ ራሱን እስረኛ አደረገ። ኤጲስቆጶሱንም ሁሉ ጠርቶ ከመጀመሪያው እስከ መጨረሻው ገድሉን ሁሉ ነገረው። ኤጲስቆጶሱም ከጸጋው ገናንነት የተነሳ አደነቀ። ከዚያም አስቀድሞ የእግዚአብሔር መልአክ ለቅዱስ ለኤጲስቆጶሱ ስለ አባ ምርትያኖስ ሥጋ እንዲያስብ ሁሉ ነግሮት ነበር። ከዚህም በኋላ ነፍሱን በእግዚአብሔር እጅ ሰጠ። ኤጲስቆጶሱም በታላቅ ክብር ገንዞ ቀበረው። ያችን ሴት ግን እስከ ረፍቷ ቀን ባለ መርከቡ ሁሉ የሚጎበኛት ሆነ። ባረፈችም ጊዜ ሥጋዋን እንደ በረዶ ነጥቶ ሁሉ አገኛት። ሥጋዋም ወደ ሀገሩ ተሸክሞ ወሰዳት፣ በዚያም ቀበራት። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን። በረከታቸው ከእኛ ጋር ትኑር ለዘላለም አሜን። በዚችም ዕለት ከልጅነቱ ጀምሮ ተጋዳይ የሆነ አባ አሮን ሶርያዊ አረፈ። ለዚህም ቅዱስ የመፈወስና ድንቆችን ታምራት የማድረግ ሀብት ተሰጥቶታል። ይኸውም እንግዶች መነኮሳት ወደ እርሱ በመጡ ጊዜ የርግብ ግልገሎችን ሁሉ አብስሎ አቀረበላቸው። ሥጋ እንበላም ባሉት ጊዜ በላያቸው ሁሉ አማትቦ ርግቦቹን አድኖ እንዲበሩ አደረጋቸው። ደግሞም በተራራ ላይም ሁሉ ገዳም ሠራ። ውሃም ሁሉ ከተራራው በታች የራቀ ነበርና በጸለየ ጊዜ በእጁ ባማተበ ጊዜ ስቦ ከተራራው ላይ ሁሉ አወጣው። በአንዲትም ቀንም ሰይጣን በክፋቱ ሁሉ ሊያጠፋው ወደ እርሱ ሁሉ መጣ። በላዩም ላይ ባደረ መንፈስ ቅዱስ ተንኮሉን አውቆ ወደ ባቱ ሁሉ ግባም አለው። በገባም ጊዜም በላዩ ዋሻውን ሁሉ ደፈነው። ታላቅ የቋጥኝ ሁሉ ደንጋይ ጫነበት። ሰይጣኑም ሁሉ አፈረ። ደግሞ ሁለተኛ ሁሉ የአካክ ሀገረ ገዥ ሁሉ በሞተ ጊዜ በጸሎት ሁሉ አስነሳው። ደግሞም ውሃ የሚቀዳበትን አራት እንስራዎችም ሁሉ በአንበሳ ሁሉ እየጫነ በመውረድ 10 ዓመት ያክል ኖረ። ከዚህም በኋላ ወደ ዘላለም ሕይወት ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በበረከቱ በጸሎቱ ይማረን። በረከቱም ከእኛ ጋር ትኑር ለዘላለም አሜን። በዚችም ዕለት የነቢዩ አሞጽና የመዶላው መታሰቢያው ነው። በረከታቸው ከእኛ ጋር ትኖር ለዘላለም አሜን። ለአባት ለእናቶቻችን የተገለጠችን እመቤታችን ለእኛም በረድኤት ትገለጥልን።
ጣመ ስሟ በአንደበታችን ሁሉ ጣመ ፍቅሯን በልባችን ይደርብን ዛሬም ዘውትርም ለዘላለም አሜን። አነሳስቶ ላስጀምረን አስጀምሮ ላስፈጽመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል ዛሬም ዘውትርም ለዘላለም አሜን።